ሰላም ወዶች እንዴት ናችሁ? የተጠየቅኩትን የቡና ምንጣፍ ዲዛይን ላሳያችሁና አንድ ባንድ አሳያችኋለሁ። ይህ እያያችኋል። ይህ ብቻ አንድ ባንድ እንዴት እንደሚያማምሩ ሙያ እንማራለን ብላችኋል። እንግዲህ ያው ውዶቼ ያት እንዴት እንደምታምር እያንዳንዳችሁ እንግዲህ እቺን እያያችሁ መማር ነው። እንግዲህ ያው እኛም ዲዛይን እንዴት እንደምታምር አያችኋት። ቆንጆ ዲዛይን ናት። ቀስ እያላችሁ ተማሩ። ያው ሌላም አለኝ እንግዲህ እያንዳንዱ ቀስ እያላችሁ ትንብላችሁ ደግሞ ሌላውን ደግሞ ሌላ ጊዜ አሳያችኋለሁ። ሰላም ውዶቼ እንዴት ናችሁ? ሰላም ናችሁ? የቡና ምንጣፍ ተጠይቄያለሁ እና እንግዲህ መጥቻለሁ። ታያችኋል። ፕላስቲክ ስላለው ስለሚያምለጨልጭ ብዙም እንትን አይልም። ይሄን ነው እንግዲህ ያሳያችኋለሁ። በትንሹ እንትን አድርጌ ነው ማሳያችሁ። ብዙ ስለሆነ አይመችም እና ፕላስ ደግሞ በክር መስራላችሁ። እዚህ በፕላስቲክ አልሰራላችሁ። ተከታተሉኝ። እና ወዶቼ ጀምሬያለሁ። በክር ነው ብያችኋለሁ። ክራችሁን ደረባችሁ አርጋችሁ ታያችኋል። አሁን ከዚህ ጋር የሚጀምረው ሁለቷን ነው የምንይዘው። ሁለት በዘገን ሁለት ነው የምናስገባው። እቺኛዋን ወደ ኋላ ነው የምንደረበው። ወደ ኋላ ክሯ እንዳትታይብን ወደ ኋላ እናደርጋለን። ታያችኋል። አሁን እቺን አንድ ሁለተኛው ላይ እንወጋለን። ይኸው ሁለተኛ ላይ እንወጋና እንደገና ተመለሰን የት ነው የምንሄደው? እዚህኛው ላይ እንደገና ከኋላ ክሯን ያዛገን እዚህኛው ስር ታያችኋል። ታያችኋት። ክሯን ወደ ኋላ ያዛገን እንዳታመልጠን ክሯ እዚች ጋር እንገባለን። አሁን ሁለት አይደለ ያግዱ። አሁን ስንቀጥል ደግሞ እንደገና ሶስት እያልን ነው የምንሄደው። ሶስት ከዛ እንደገና ተመለሰን እዚህ ጋር እንወጋለን። አሁን እንደገና አራት አንዳንድ እየጨመርን ነው የምንሄደው። ከዛ አሁን እንደዚህ አምስት ታያችኋል። አሁን ስድስት አንዳንድ እየጨመርን ነው የምንሄደው። ስድስት ከዛ ምን እናደርጋለን? አሁን እንደገና አሁንም እንደዚህ ወርታች ስድስት ከዛ እንደገና ትንሽ እንትና አምስት እያልን ነው የምንሄደው። ወደ ላይ ስንወጣ አንዳንድ እየጨመርን ወርታች ስንመጣ ደግሞ አንዳንድ እየቀነስን ነው። አምስት ከዛ ስንመለስ አራት ታያችኋል። አራት ከዛ ስንመለስ ሶስት እዚህ ጋር ሶስት ስንመለስ አሁንም ሁለት ታያችኋል። ሁለት ሆነ ማለት ነው። አሁን እዚህ ጋር ሁለት ሶስት አራት አምስት ስድስት መጣን። አሁንም አምስት ስድስት አምስት አራት ሶስት ሁለት አሁንም ሁለት አይደለ? እንደገና እንደዚሁ ይቺን ክራችን ወደ ኋላ እንይዝና ሶስት እንላለን። አሁን ሁለት አይደለ? ሶስት ከዛ እንደገና አራት አሁንም እዚህ ጋር አምስት አሁን ስድስት ተከታተሉኝ። ስድስት ታያችኋል። አሁን ስድስት ሲሆን እኩል ነው የሚሆነው። ጠርዙ እዚህ ጋር ይታያችኋል። እኩል አለበለዚያ ካነሰም ከዚህ ያነሰ ነው የሚሆነው፣ ከበለጠም ከዚህ የበለጠ ነው የሚሆነው። ያት ዲዛይኗን አሁንም አሁን ስድስት እንደገና አምስት እያለ አምስት አራት ሶስት ሁለት ታያችኋል። እንዴት እንደሚያምር ከኋላ ሚውት
እንዴት ውብ እንደሆነ ፕላስቲክ የማይወደድበት ምን የማልወድበት ምክንያት ለምን እንደሆነ ታውቃላችሁ? ፕላስቲክ ሁሉ ጊዜ ቶሎ ውሃ አይደርቅም። አንድ ሁለተኛ ነገር ደግሞ ብዙ ነገር እንትን አይደብቅም። ክሩ ብዙ ነገር አይደብቅም። ያው በረሮ ምናምን ሲኖር ቁጫጮነ ብቻ መጥፎ ነገር ሲሆን አይደብቅም። ክር ቶሎ ነው እንደሚለው የሚጠፋው ቆሻሻው። ፕላስቲክ ከሆነ ግን ቡና እንኳን ሲደፋበት እንዴት እንደሚያስጠላ። ስለዚህ መረጡ። ክር ቆንጆ ነው። 3 4 5 እዛ 6 ብቻ ስድስተኛ እዚች ጋር ወጋለሁ። 6 ይሁት እንዴት እንደሚያምር ወፍችን ማሰርታችሁ ላሳያችሁ። እንግዲህ ይሄ እንደዚህ ሰርታችሁ ያት እንዴት እንደምታምር ሰርታችሁ ለቡናችሁ። ከዚህ በፊትም የጠረጴዛ የምግብ እንትን ሰርቻለሁ። ምግብ አሁን ለተወርሱት ሳህን ከስር ስታስቀምጡ ሌላ አይነት ፕላስቲክ አለ የሚደረገው። ይሄን ሰርታችሁ ፕላስቲክ ስታደርጉ በጣም ነው የሚያምረው። ዛብችኛዋን ምን እናደርጋታለን? ከስር ችን መበጠስ ነው። ቀሳ ግን ቆርጣታለን። ከዛ ሌላ እንቀጥላለን። እሺ ያ ሌላ ደግሞ እንደገና እንቀጥላለን። ቀላል ነው። ያችሁት አሁን 6 ከዛ እንሄዳለን 5 ቋጠሯን በጣም ቴክ ኬር አድርጓት እንዳትልባችሁ ምንድነው የሚባለው ወደዚህ ወደፊት ስትመጣ መደበቅ አለባችሁ። 5 ያው ያችሁት አሁን እዚህ ጋር ደብቃታለሁ 5 ከዛ እዚህ ጋር ሳብስ አረጋት ትገባልኛለች። እዚህ ጋር አሳያችኋለሁ። 5 ከዛ 4 3 ከዛ 2 አለቀ። ያያችሁት? አሁንም እንደገና 2 ከዛ ደግሞ አንድ ጨምራችሁ 3 በጣም ቀላል ስራ ናት። 3 ቺማ በአንድ ቀን ምንጣፍ ይሰራል። 3 ክር ደግሞ አይጠፋም የትም ሀገር። 3 አሁንም እዚህ ጋር 4 አሁንም እዚህ ጋር 5 እዚህ ጋር 6 ታያችኋል። ይቺን ቋጠሯዋን ምን እንደምናደርጋት ቀስ ብለን በእንትናችን ገፋ እናደርግና በመርፊያችን ወደ ኋላ እንደብቃታለን ማለት ነው። እንድትቸገር ሳብ አድርገን ወደ ኋላችን አያችኋት እንደማትታይ ምን ያህል ውብ እንደሆነ በእናታችሁ ሰርታችሁ ተጠቀሙ። በእናታችሁ እንዴት ደስ እንደሚል እንዴት እንደሚያምር አያችሁ። 6 እዚህ ጋር 6 እዛውን እቺ እንደገና እንደዚህ ነው የምናደርገው። እንደዚህችው ያት እንዴት እንደምታምር ክሩም አንዳንዴ እንትን ይላል። እዚህ አለቀች። እዚህ 2 ያ አለቀች። ታያችኋለች። እዛችን መቆረጥ እንዴት እንደምታምር። አሁን በዚህኛው ከለር ደግሞ ላሳያችሁ። በሰማያዊ ከለር ደግሞ አዘጋጅቻለሁ። እሱንም እንደዚሁ አሁን እዚህ ጋር አሰራሩ ይለያል። አሁን እዚህ ጋር 2 አድርጌ 3 4 5 6 አይደል የመጣሁት። አሁንም እዚህ ጋር አሁን 6 እያልኩ እንደዚህ ነው የምቀጥለው ማለት ነው። አሁን ከዚህ ጋር ወጥቼ ወደ ኋላ አሁንም እቺን ያሳረጋታለሁ። 1 2 3 4 5 6 ስድስተኛ ላይ ነው የምንወጋው። እየረዘመ ነው የሚሄደው። 6 ከዛ 5 5 5
ኖ ሶሪ ሪንግ ተሳሳትኩት። እዚህ ጋር አንድ አራት ማለት ነበረብኝ። እዚህች ጋር እንትናት አራት 1 2 3 4 ተወካከብኩ። እቻ 3 1 2 3 4 ከዛ 5 ከዛች 6 አንዳንዴ የተጨመራችሁ ትይሩት እቻ አሁን እንደገና ሰባት ከዛችን እስቸገን ወጥስ አሁን እንደገና 5 እያልን የምንሄደው ማለት ነው። ታይቻል። አሁን እንደገና እዚች ጋር እየቀነስን ወደዚህ እየጨመርን ወደዚህ እየቀነስን እንመጣ። በጣም ቀላል ስራ ነው። ይሄን ስታዩት እንደዚህ ሲገለበጥ ስራው ራሱ ያስታውቃችሁ እንዴት ሆኖ እንደሚል። እንደምትረዱኝ ተስፋ አደርጋለሁ። ወደ ላይ ስትወጡ እንደገና አንዳንድ እየጨመራችሁ ወደ ታች ስትወርዱ ደግሞ አንዳንድ እየቀነሳችሁ ያ እዚህ ጋር አንዳንድ እየጨመሩ ታያችኋል። አንዳንድ እየጨመራችሁ አሁን እዚህ ጋር ጨርሰናል። እዚህ ጋር ዋናው ላይ እንጨምራለሁ። ታያችኋል። አሁን እዚህ ጋር ደግሞ ወርታች እየወረድኩ ስለሆነ አንቀነሳለሁ። እሺ ያ አንቀነሳለሁ። እዚህ ጋር ታያችኋት። አንድ መቀነስ ያ አንድ መቀነስ እዛ ወደ ላይ አንድ መጨመር ከዛ ወርታች አንድ መቀነስ። በጣም ቆንጆ ነው። ያው እዚህ ጋር እንትን ብሏል እንዳትሸወዱ። እዚች ጋር ወደ ታች እንደምትገለበጥ ይቺ ቪ የምትመጣዋን እዚህ ስርም ቪ ነች የምትገባ እንዳትሸወዱ። ስለዚህ አሁን እዚችኛው ከስራ አድርጌላ አሁን እዚች ወደ ላይ ነው የምወጣው። እኩል እንዳታረጓት በኋላ እዚህ ጋር ይመጣላችሁ። እዛው ወደ ይሄኛው ወደ ላይ ይወጣል ነው ታይቻል። አሁን ልጨርስና አይነን ዞሬ ይሄን ጨርሼ አገጣጣሙን ላሳያችሁ። እንደገባችሁ ተስፋ አድርጋለሁ። ገብታችኋል አይደል? አሁን መጀመሪያ ላይ 2 ትወጋላችሁ 2 3 4 5 እያላችሁ ከዛ እዚህ ከደረሳችሁ በኋላ እንደገና ወርታችሁ ሞረድ ነው። እንደዚህ ዚግዛግ ነው በቃ። እቺንም እንደዚህ እያደረጋችሁ እቺን እስቲ እያደረጋችሁ ለላይ አያችሁ። አሁን ሙሉ ሆነ ማለት ነው። እዚህ ድረስ ስንት ነው ሙሉ? አያችሁት? እዚህ ጋር 1 2 3 4 5 6 እዚህ ጋር ስንጀምር ገና ስንጀምር እዚህ ጋር ያው ጫፏ ላይ 1 2 3 4 5 6 ከዛ እየጨመራል የመጣነው እዚህ ጋር ታች ነበረ 1 2 3 4 5 6 ታች ነበር። ወደ ላይ ስንወጣ ደግሞ አሁን እዚህ ጋር ወደ ላይ እቺን ቀነሰን ነው። ከዛ እየቀነስንና እዚህ ከደረስን በኋላ ነው ጫፍ ላይ ስንደርስ እኩል ነው የሚሆነው። የዚህ ሂሳብ እንዳትረሱ። ስለዚህ አሁን እዚህ ጋር 6 እና ከዛ 5 እያላችሁ ወርታች ከዛ 4 3 2 እያላችሁ በቃ መስራት ነው። ዚግዛግ ነው። አሁን ነገም በሚቀጥለው ስትሰሩ እቺኛዋን እዚህ ጋር ቢጫው ሲዘግሙ 6 ወደ ላይ ትቆጥሩና ወደ ላይ ትሰራላችሁ። ከዛ አሁንም ይቺ ወደ ላይ እዚህኛዋን ወደ ላይ ስትወጡ 6 ከዛ እዚህ ጋር ነው 6 ከዛ ወደዚህ ነው 6 ከደረሳችሁ በኋላ እዚህ ጋር ወጣች መቀነስ ነው። ወደ ላይ መጨመር ወርታች መቀነስ ቀላል ስራ ነው። ስለዚህ ሰርታችሁ እንዳይፈልጋለሁ የቡና እንትን ብላችሁኛል ውዶቼ። ያው ሰርቻለሁ በቀላሉ በደንብ የሚታጠብ ታጥቦ እንኳን የሚጸዳ ቆሻሻ የሌለው
የትኛው ላይ ብታጸዱትም በቃ የማይከብድ ይሻላችሁ። ዘርፍም አሁን ቀርቷል። ዘርፍ አትስሩ። ዘርፍ ፈልጋለሁ የዚህ ላይ ዘርፍ ደግሞ ፈልጋላችሁ ካላችሁኝ ኮሜንት ላይ ጻፉልኝና ዘርፍ ደግሞ በተለየ በዳንቴል ስራ ዘርፍ ሰቻ ያሳያችኋለሁ። ይሄንን ውበቱ እንዴት እንደሚያምር ስለዚህ ጠብቁኝ። ይሄን ጨርሼ ገጥም ያሳያችኋለሁ። እሺ በደንብ እንደምታያችሁ ተስፋ አደርጋለሁ። ወርታስ ቶልዱ መቀነስ ወደ ላይ ስትወጡ ደግሞ መጨመር እንዳትረሱት። ይሄው እዚህ ወርታስ ስንወርድ እየቀነስን እንመጣለን። አሁን ወደ ላይ ስንወጣ ደግሞ እዚች ጋር አንዳንድ ስቴፕ ወደ ላይ ያያችሁት አንዳንድ ስቴፕ ወደ ላይ እንወጣለን። ይሄው አንዳንድ ስቴፕ ወደ ላይ ታያችኋል። ቆይ አንዳንድ ስቴፕ ወደ ላይ የምታረጉት ታያችሁት። አንዳንድ ስቴፕ ወደ ላይ እቺኛው ነው። ወደ ላይ ስንወጣ ወደ ላይ እንሄዳለን። እንደገና ወርታች ስንወርድ ደግሞ ወርታች እንወርዳለን። በቃ ቀላል ነው። እቺንማ ሰርታችሁን ትማት አለባችሁ። ማየት ፈልጋለሁ። ሰርታችሁ ቆንጆ ነው ብላችሁ እንደው ቢያንስ እንደው በእንትን ብትልኩልኝ ደስ ይለኛል። ይሄው አያችሁት ወደ ላይ አሁን እዚህ ደረስኩ ማጫፉ ጋር። ከዛ ምን አደርጋለሁ? አሁን ደግሞ ወርታች አያችሁት። እቺን ደረጃዋን ስወርድ ወደ ታች ስወርድ አንዳንድ ከዚህ እየቀነስኩ ከዚህ እየጨመርኩ መጣው። አያችሁ ከዚህ አንዳንድ እጨምራለሁ ከዚህ ጋር ደግሞ ቀንሳለሁ። በጣም ቀላል ናት። በጣም ሰርታችሁማ ማየት ፈልጋለሁ። አደራ ሰርታችሁ እንድታሳዩኝ። በቃ እቺ ሊጨርስና አገጣጠሙን ላሳያችሁ። አገጣጠሙን ደግሞ ላሳያችሁ። አያችሁት ሁለቱን እንገጥምና አያችሁት እቺ ሁለቱን ገጥምና ክሯን እዚህ ካስገባን በኋላ ሁለቱን እቺ ቀዳዳና ቀዳዳዋ ውስጥ ይታያችኋል። እቺና እቺ ቀዳዳ አለች። እቺ ቀዳዳና ቀዳዳ ውስጥ እንደዚህ ወደ ላይ እንገባው ይታያችኋል። ያው እንደዚህ ነው የሚገጠመው። አሁን እቺ እንደዚህ እናደርግና እንደዚህ ወደ ውስጥ ያው እንደዚህ ይገጠማል። ይታያችኋል። በቃ እቺ እንደዚህ መስፋት ነው። እንደዚህ እያስገባችሁ ተጠንቀቁች። ትዋጋለች። እሷን ቀስ አጋችሁ ለመቁረጥ ሞክሩ። ካመለጠችም ከተተረተረች ኪሳራ ነው ሙሉን የሚጠፋው። ያው እንደዚህ አጋችሁ ቀስ እያደረጋችሁ ይችን እየገጠማችሁ እንደዚህ ያው እንደዚህ አጋችሁ እየገጠማችሁ ያው ሁለቷን ያው ሌላም አለኝ የቡና እንትን እሱንም ሰራላችኋለሁ። ያው እያችሁት ከዛ ስትከፈት እቺት እንላችሁ ስትከፈት እቺት አያችሁት ልክ እንደዛኛው እንትን ያ ፕላስቲኩ እንደሚሰራ ማለት ነው። ስትከፈት እቺት ታምራለች አይደል? ያው ስለዚህ እንትን ብላችሁ እንደሚባለው ሰርታችሁ እንትን በሉ። ምን ያህል ውብ እንደሆነች አደራ። እቺ ሳምፕል ናት። ያኛው የሰራሁትን አሳይቻችኋለሁ። ቡናውን ሌላኛው ቪዲዮ ለቅላችኋለሁ። አመሰግናለሁ።